ミスターアフリカボートリング SC コーカーコラバカンシーマスターキワシュレンディターグンオンラインレジスターマークンデミチルナーレンウデタチナイナポストグラジュートイントレインファイナンスネオタアプリンナーガレンディタアプリンナーガレン የሚለውን እናያለን። እዚህ ጋ ፕሌይ የምናደርግበት ሊንክ ተቀምጧል። ይህና ፕሌይ እንልና ሳይን አፕ እናደርጋለን። አፕላይ ፕሌይ ብለን እንገባለን። ከዚያ ሳይን አፕ ኢሜል ካላችሁ ከዚህ በፊት የተጠቀማችሁት ካለ ሬጅስተር ካረጋችሁ ሎጊን ነው የምትሉት። ካላደረጋችሁ ግን ሳይን አፕ ብላችሁ ትገባላችሁ። ሳይን አፕ የምትሉት ምንድን ሲሆን ነው? በአዲስ ስትሆን በአዲስ ያልተመዘገባችሁ ከሆነ አማራጮችን ያመጣላችኋል። ሳይን አፕ የምታደርጉበትን ሳይን አፕ ዊዝ ጎግል፣ ሳይን አፕ ዊዝ ፌስቡክ እያለ ሳይን አፕ ዊዝ ኢሜል ብንለው የተመረጠ ነው። ሳይን አፕ ብለን ስንገባ እዚህ ጋ ኢሜል አስገቡ ይላል። ፓስወርድ እንሰጣለን። ፓስወርድ ሪከቨሪ ኢኩዌሽን አለ እዚህ ጋር እናስገባለን። ከዚያ ሳይን አፕ እንለዋለን። በዚህ መልኩ ከፈተ፣ ፕሮፋይል ክፍቶልናል። ሞባይል ይጠይቀናል። ይህን ኢንፎርሜሽን ካስገባን በኋላ ሳይን አፕ እንላለን። ኦኬ፣ ፕሮፋይላችን በዚህ መልኩ ተከፍቷል። ከዚያ ወደ ኢሜላችን ኮንፈርሜሽን ናምበር ይልክልናል። ኢሜል ላይ እንግባ። እዚህ ጋር እንደምታይ ኮካ ኮላ ሬጅስትሬሽን፣ ይህን ቬሪፋይ ማድረግ አለብን። ሲምፕሊ ክሊክ ሂር የሚለውን እዚህ ጋር ገብተን ቬሪፋይ ማድረግ አለብን። ኮንቲኒው እንለዋለን። ከዚያ ይህን ካረግን በኋላ እነዚህ በቀይ የተቀመጡትን በሙሉ ራይት እንዲልልን የሚሞሉ ነገሮች አሉ። ፐርሰናል ዲቴይልስ፣ ወርክ ኤክስፒሪየንስ፣ ኤዱኬሽን ኳሊፊኬሽን የሚሉትን እንሞላለን። የተሞላ ነገር ካለው በዚህ መልኩ እንትን ይልብናል። ቀይ ነው የሚያደርገው። ናሽናሊቲ እንመርጣለን። ኢትዮጵያ ስለሆነ ኢትዮጵያ ላይ ሆነን ስለምንመራ ኢትዮጵያ ብለን እንመርጣለን። ሲቲዘንሽፕ ስታተስ ተመሳሳይ ኢትዮጵያ ብለን እንመርጣለን። አዘር ሲቲዘንሽፕ ካለ ትመርጣላችሁ። እኔ ግን ኢትዮጵያ ስለሆነ ሌላ የለኝም።
ትሞሉና አይደንቲቲ ሳውዝ አፍሪካ አይደንቲቲ ኦፕሽን አለው። ፓስፖርት አይዲ ኦፍ ኦር ሶሻል ሴኩሪቲ ናምበር ይላል። ይህም ኦፕሽን አለ ነው የሚጠይቀን። ሪኳየርድ ሬዚደንት ታውን ኦር ሲቲ ይላል። ኢስተርን ካፕ ይበለው ካንትሪ ጥቅስ። ከዚያ ወደ ታች እንትን እያላችሁ ሴሌክት እያደረጋችሁ መሙላት አለባችሁ። ጀንደር ሚል ኮይ ፊልድ ካኖት ቢ ሌፍት ብላንክ ወይም ኦፕሽናል ነው። መዝለል እንችላለን። ኖ ዲስኤቢሊቲ ይላል። ኖ ብለን ነው የምንሞላ። ዲስኤቢሊቲ ከሆነ ዲስኤቢሊቲ የሆነውን እናስቀምጣለን። ባችለር ዲግሪ ከዚያ የምንመርጠውን የምንመዘግብበትን እንትን ፊልድ እንመርጣለን። ኤክስፐርት የምናደርግበትን ፋይናንሲንግ ሻል አካውንት ብዬ ቲክ ላድርገው። ይር ኦፍ ኤክስፒሪያንስ ይጠይቀናል። ነን ማለት ዜሮ አመት ከሆነ ዜሮ፣ ልምድ ካለን በልምድ ብጠይቅ ከሆነ ልምዱን አስቀመጥ ነው። ዮር ሪሌሽንሽፕ ዊዝ አስ ኤክስተርናል አፕሊካንት ነው። ውጭ ታወቂያ እዚህ ጋ ክሪሚናል ወይም ደግሞ ባህሪ እንትን ካለ ኖ ነው የምንለው። ካለ ያለውን ነገር ፎርማሊቲ ይህን ካደረግን በኋላ ሴቭ ነው የምንለው። ሴቭ ሴቭ እንላለን። ፕሮፋይላችን ላይ ገብተን ስናይ ኦኬ ያልሞላነው ነገር አለ። እነዚህ ሞልተን ሴቭ ስናደርገው እዚህ ጋር ራይት ምልክት መጣልን። እንደዚህ ነው የሚያደርግልን። በቀይ የነበረውን ወርክ ኤክስፒሪያንስ እንሞላለን። አሁንም የወርክ ኤክስፒሪያንስ ከሞላን በኋላ እቺ ቀይ የሆነቿ ትንትላለች ይጠፋል፣ ወይም ደግሞ ራይት ምልክት ይሆናል። ወርክ ኤክስፒሪያንስ ካላችሁ ትሞሉና እንደዚህ ከሌላችሁ ደግሞ በማንትን በማለት የለም ላችሁ መጨረሻ እዚህ ጋር ሴቭ ትሉታላችሁ። ሴቭ ብላችሁ ፕሮፋይላችሁ ላይ ማየት ነው። ኦኬ እዚህ ጋር ምንድነው ኢንዲዴት አስፈላጊ ነው እያለ ነው። ኤክስፒሪየንስ ወይም ደግሞ ልምድ ከሞላችሁ በኋላ ሴቭ ብላችሁ ትወጣላችሁ። በዚህ መልኩ ይኸው እንደምታዩት ራይት አድርጎልናል።
ኦርክ ኤክስፒሪንስ የነበረው ቀይ ነበር፣ እንደዚህ ነበረ። አሁንም ኤዱኬሽናል ኳሊፊኬሽን እንሞላለን። ኤዱኬሽናል ኳሊፊኬሽን በዚህ መልኩ ፋይል እንትናችን እንሞላለን። ከሞላን በኋላ እነዚህም ፕሮፋይሎች ከሞላ ኤዱኬሽን ኳሊፊኬሽን ከሞላን በኋላ ሴቭ ብለን ወደ ቀጣይ ስቴፕ እንሄዳለን። ወደ ቀጣይ እንሄዳለን። እስቲ ምንድን ነው የሚለው ሪኳየር ፊልድ ካ ኦኬ። ከሞላን በኋላ ሴቭ ብለን እንወጣለን። ሴቭ ብለን እንወጣለን። እንደዚህ እነዚህም በሙሉ መሙላት አለብን። ከዚያ በኋላ ሴቭ አድርገን ወደ ቀጣይ እንሄዳለን። እንደምታዩት ወርክ ኤክስፒሪየንስ የወራየት ምልክት ተደርጓል፣ ሞልተናል። አሁን የሚቀረ ምንድን ነው? አታች ዶክሜንት አታች ማድረግ አለብን። ኤች አድ የምትሏን ክሊክ እናደርግና አታች ዶክሜንታችንን አታች እናደርጋለን። ዶክሜንታችን በዚህ መልኩ እንጭራለን። አሁንም ከታች ደግመን የሚያስፈልጉ ዶክሜንቶችን እንጭንና የሚያስፈልጉንን ዶክሜንቶች እንጭናለን። በዚህ መልኩ ከጫን በኋላ ምንድን ነው የምንለው? ሴቭ ብለን እንወጣለን። በዚህ መልኩ ወደ ፕሮፋይላችን ይወስደናል። በዚህ መልኩ ይወስደዋል። ራይት ምልክት የሚያሳይ ቅድም ያያችሁት ቀይ ነበረ፣ አሁን ራይት ምልክት ያደርጋል። በትክክል ከሞላችሁ እንደዚህ አድርጎ ነው የሚያስቀምጥላችሁ። እናንተም አስተውላችሁ መሙላት ነው። ፐርሰናል ዲቴይልስ፣ ወርክ ኤክስፒሪየንስ፣ ኤዱኬሽናል ኳሊፊኬሽን፣ እነዚህ የሚጠይቁትን በሙሉ መሙላት ነው። ከሞላችሁ በኋላ ወደ የት ልንሄድ? ብሮዝ ላይ እንገባለን። እነዚህ ዲቴል ከሞላን በኋላ ብሮዝ ብለን እንገባለን። ብሮዝ እንልና ከዚህ ጋር ያስመርጠናል። ምንድን ነው ካታጎሪ ሆኖ የተቀመጠው የማስታወቂያ አይነት በምንድን ነው? ፋይናንስ ኤንድ ፕሮክራመንት ከላይ ልጀምራ። ካሪየር ፌርስ፣ ኮልድ ድሪንክስ ኢኩዊፕመንት፣ ኮመርሻል ኤንድ ሴልስ ኤንድ ማርኬቲንግ ይላል። ፋይናንስ ኤንድ ፕሮክራመንት ኢንፎርሜሽን ቴክኖሎጂ እያለ ይቀጥላል። እኛ አሁን የምንፈልገው ፋይናንስ ኤንድ ፕሮክራመንት የሚለውን ነው። ክሊክ እናደርጋለን። ክሊክ እናደርግና ከዚህ ውስጥ የትኛው ነው ከዚህ ውስጥ እናንተ የምትፈልጉት ከእነዚህ ጆብ ታይትሎች የትኛው ነው ብላችሁ ትመርጣላችሁ። ግሬዲየንት ኢን ትሬድ ፋይናንስ በሚለው ነው የወጣ። ይህን ክሊክ ስናደርግ ወደ ዋናው ማስታወቂያ ይወስደናል። ማስታወቂያው ላይ ይወስደናል። መቼ እንደወጣ ዴድ ማለት የሚያልቅበት ቀን መቼ መጨረሻው እንደሆነ ክሎዝ ዴት ይወስደናል። ይኸው ነው ክሎዝ ዴቱ። ይህን ካደረግን በኋላ ወደ ታች ሁሉን ካየን በኋላ ትክክለኛ የተመዘገብንበት ነው ወይ ብለን ካየን ካጣራን በኋላ ይህን ካየን በኋላ ምንድን ነው የምንለው? አፕላይ እንላለን። አፕላይ ብለን ምንድን ያስመርጠናል? ኤዱኬሽን ኳሊፊኬሽን ይጠይቀናል። ዲፕሎማ ነው ዲግሪ ነው ይለናል። ዲግሪ የሚለውን እንመርጣለሁ። ከታች ደግሞ ዋት ዮር ፊልድ ኦፍ ስተዲ ፎር ዮር ሃይስት ሌቭል ኦፍ ኤዱኬሽናል ኳሊፊኬሽን የተማርንበትን ነው የሚጠይቀን። አካውንቲንግ ኤንድ ፋይናንስ እዚህ ጋ ምንድን ነው ነጥባችሁ ውጤታችሁን ይጠይቃል። ቢሮ ስሪ ከሶስት ነጥብ በታች ከስሪ እስከ ሶስት ነጥብ አምስት ሶስት ነጥብ አምስት በላይ ነው ወይ ይለናል። እዚህ ውጤታችሁን ማስቀመጥ ነው። በዚህ መካከል ያለውን ማስቀመጥ ነው። ቀጥሎ ምንድን ነው ፕሌስ ዋት ኢዝ ዮር ኒረስት ኤሪያ ቱ ቴክ ዘ ሪትን ኤግዛም ይላል። የት ነው መውሰድ የምችሉት ፈተናውን? አዲስ አበባ ነው? ድሬዳዋ ነው?
ባህር ዳር ነው አዘር። እንግዲህ ማስታወቂያው በወጣበት የወጣበትን ለይታችሁ ከዚህ ውስጥ መምረጥ ነው። ባህር ዳር ባህር ዳር ካለ ባህር ዳር መምረጥ ነው። ከታች አርዩ ኢትዮጵያ ሲቲዝን ይላል። የስ የስ እንላለን። መጨረሻ ላይ ምንድን ነው እዚህ ጋ ዲስትሪክት ወይም ደግሞ ፕሌስ ያስመርጡን ፈለግ ነው በመረጥ ነው ቦታ አዲስ አበባ ከሆነ የተመዘገነ አዲስ አበባ፣ ድሬዳዋ ከሆነ ድሬዳዋ በሚል አቅራቢያችን በምንፈልገው ቦታ ያስመርጠናል። ከዚያ እዚህ ጋር ምንድን ነው አፕላይ እንላለን። አፕላይ እንላለን። አፕላይ ብለን እንደጨረስንን ቪው አፕሊካንት ያመጣልናል። ፕሮሰስ ላይ ነው ተልኳል። በቃ ፕሮሰስ ላይ ይለናል። ፕሮሰስ ላይ ነው። ከዚያ ምንድን ነው እዚህ ጋር ሴሌክት አድርገን እንትን ስንል ምንድን ነው ዊዝድሮ ካለ አር ዩ ሹር ዛት ዩ ዋንት ቱ አዋንስ ድሮ ዚስ አፕሊኬሽን ዩ ዊል ኖት ቢ ኤብል ቱ ሪአፕላይ ካልፈለጋችሁት ለማለት ነው። ይሄ በቃ ፕሮሰስ ላይ ነው። በቃ ተመዝግብ ያለሁ ማለት ነው። ተመዝግበናል። በዚህ መልኩ ያስቀምጥልናል። ተመዘገብ ነው። በዚህ መልኩ ገብተን ስናየው ያው እንደተመዘገብንን ያሳየናል። አባከስ ኮምፒውተር ቴክኖሎጂ የዩቱብ ቻናሌ ነው። ላይክ ሸር እንዲሁም ኮሜንት በማድረግ አዳዲስ ነገሮች እንዲደርሷችሁ ደግሞ ሳብስክራይብ በማድረግ እንድትከታተሉኝ እያልሁ ትምህርቴን በዚህ ጨርሳለሁ። ስለተከታተላችሁኝ አመሰግናለሁ።